ትችላላችሁ። እሺ፣ ስሜ ስና በላይ ይባላለሁ። የአማራ ወጣቶች በባህር ዳር ምክትል ሰብሳቢ ነኝ። ተማሪ ነኝ፣ መካኒካል ኢንጂነሪንግ አራተኛ ዓመት ባህር ዳር ዩኒቨርሲቲ። አመሰግናለሁ። እኔም የመጀመሪያው ነገር የአማራ ወጣቶች ማህበር እንድንመሰረት የፈለግንበት ዋናው ምክንያት አማራ ራሱ ማደራጀት አለበት። ምክንያቱም የተጋረጠብን ብዙ ነገሮች አሉ። ስፔሻሊ ደግሞ በቃ አማራ የገጠመው ችግር የመኖርና ያለመኖር ነው። ስለዚህ ላለመጥፋት መደራጀት አለብን። ስንደራጅ በፖለቲካ ብቻ አይደለም፣ በፖለቲካ ብቻ አይደለም እንደራጀው መደራጀት ያለብን። በቃ ልክ አማራነትን ይዘን በሚል እንትን ለዛ ነው የተደራጀ ነው። የግል አቋም ኢትዮጵያዊነትን መገለጫቸው አድርገው አያዩትም። እኛ ጋር ደግሞ የምታየው ነገር እኔ ጋር አሁን ውስጤ ጋር ያለው ነገር ከላይ ያወራሁት ያለሁት ነገር ስለ አማራነቴ ነው። ውስጤ ጋር ያለው ነገር ግን ኢትዮጵያዊነት ነው። ኢትዮጵያዊነትና አማራነት የአንድ ሳንቲም ገጽታዎች ናቸው፣ የሚለያዩ ነገሮች አይደሉም። ስለዚህ ከኔ ከኢትዮጵያ እየሸሸው ሳይሆን ኢትዮጵያን ለማትረፍ እየተንቀሳቀስኩ ነው። አማራን አደራጅቼ ኢትዮጵያን ለመታደግ ማለት ነው። አማራ ከተደራጀና ራሱን ማብቃት ከቻለ ኢትዮጵያዊነትን ለመመስረት ቀላል ነው እና ሲጀመር ማለት ነው ኢትዮጵያዊነትን አማራነትን ለይቶ እኔ አማራ ስለሆንኩኝ ወይ ደግሞ አማራ አማራ ስላልኩኝ ኢትዮጵያዊነት ተውኩ ማለት አይደለም። የአንዳንድ ሰዎች አሉ ማለት የሚያስቡት አስተሳሰብ ማለት ነው። እኛ ጋር የሚያጋጥመን ብዙ ነገሮች አሉ። እንዴት ነው ቲና፣ ከመቼ ጀምሮ ነው አንቺ ኢትዮጵያዊነትን ተሻማራነት እንዴት ነው ዘረኛ የሆንሽው ብሎ የሚጠይቅ ሰው ይኖራል። እና አማራነት ግን ዘረኝነት አይደለም፣ ላለመጥፋት የምታገልበት ነገር ነው። እኔ አማራ ሁኜ ከቆምኩኝ ማለት ነው ኢትዮጵያዊነትን ማንም የሚነካብኝ ነገር የለም። ለምሳሌ ቲና ሌላ ቦታ ለምሳሌ አሜሪካም ልትሄድ ትችላለች፣ ኡጋንዳም ልትሄድ ትችላለች። ቲና ኢትዮጵያዊ ነች። ሰው ኢትዮጵያ መጣች ነው ሊላ የሚችለው። ከዛ ውጪ ቲና አማራ መጣች ወይ ደግሞ ትግራይ መጣች ሊላ አይችልም። እኔ ኢትዮጵያዊነቴ መገለጫዬ አማራነቴ ግን እምነቴም ነው እና ከኢትዮጵያ ጋር ምንም የሚያጻርረውም ነገር የለም። አልወረድንም፣ እንዲሁም ሰፍተናል ነው የምለው። ምክንያቱም ሀገራችንን ለመታደግ ኢትዮጵያ የምትባለዋን ለመመስረት አሁን ላይ ተበታትና ነው ያለችው። ማንም የአንድነት ፖለቲከኛ ማለት ነው ስለ ኢትዮጵያዊነት ደፍሮ የሚያወራ ፖለቲከኛ ካለ ማለት አንድ ነች ብሎ የሚያወራ ፖለቲከኛ ካለ እኔ አፍራለሁ። ምክንያቱም የለም ሁላችንም ማለት ነው እኔ ካሁን እኔ ራሴ ከኔ ጀምሮ አሁን ላይ ኢትዮጵያዊ አለች ብለ ኢትዮጵያዊነት አለ ወይ ብለ ብጠይቀኝ አሁን የለም። ምክንያቱም አማራው ብቻውን ሊሸከም አይችልም ከዚህ በኋላ ኢትዮጵያዊነት መሸከም ያለበት ሁላችንን። የሆነ ቤት ሰርተህ ስትሰራ ማለት ነው አራት ኮለን ልታቆም ትችላለህ። አንዱ አማራ ሊሆን ይችላል፣ አንዱ ኦሮሞ ሊሆን ይችላል፣ አንዱ ደግሞ ትግሬ ሊሆን ይችላል፣ ሌላውም ደግሞ ሊሆን ይችላል። እና ሲቆም አራቱ ኮለን ካለ ነው ቤቱ ነው የሚወጣው። ኢትዮጵያዊነታችንም ማለት ነው አራቱ ነገር ሲኖር ነው አንድ ላይ ሆኖ ቤት ሊሆን የሚችለው እንጂ እኔ ብቻዬን ኢትዮጵያ መስራት አልችልም። ግን እኛ ኢትዮጵያን ለመስራት እየታገለ ነው። የአማራው አሁን ትውልድ ወጣቱ ንቃተ ህሊናው ጨምሯል። በአማራነቱ መደራጀት እንዳለበት አውቋል። ስለዚህ ምንድነው እየተደራጀ ነው። ሲቀጥል ደግሞ አዴፓ ብለኸኝ ነበር። አዴፓ ለአማራ ክልል ወከለ እንጂ ለአማራ ክልል እየሰራ አልነበረም። ምንም እስካሁን ድረስ እኔ ማለት አሁን ላይ እንኳን ለውጥ ጎዳና ላይ ተብሎ እንኳ ባለንበት ሁኔታ ላይ አዴፓ አማራ ለአማራ ሆኖ ቁሞ አይቻላቅ። በፊት ላይ ለህወሓት ለነሱ ማለት በአሽከርነት ብዬ ነው ማስበው እኔ ሲሰራ ቆይቷል። አሁን ደግሞ ለኦሮሚያ ማለት አሁን ለሚመራ መንግስት ኦዴፓ ምን ሆኗል? አሽከር ሆኗል። አሁንም ላይክ የነሱን ኢህአዴግ ነው የሚመራን ግን አሁን ላይ እኮ ለውጦችን እያየ ነው። ቦታዎች በእነሱ እነዛኞች እየወረዱ እነዚኞች እየተተኩ ነው። ስለዚህ ሙሉ ለሙሉ ምንድን ነው ብዬ ማስበው ኦሮማይዝድ ሆኗል እና ስለዚህ ምንድን ነው በኦዴፓ እየመራ ነው ሚልድ አስተሳሰብ ነው ያለን። ምን መሰለክ፣ አማራነት ማለት ነው እንዲፈልገ የምታገኘው ነገር አይደለም። አማራነት ተሰጥቶኝ ነው ለኔ። ለምሳሌ እምነትን ስናይ ማለት ነው ቲና አሁን ኦርቶዶክስ ነበረች። ከዛ ደግሞ ስትፈልግ ምን መሆን ትችላለች? ካሳመናት ደግሞ ሌላ ሙስሊም ልትሆን ትችላለች፣ ኦር ደግሞ ፕሮቴስታንት ልትሆን ትችላለች። አማራነት ግን አይቀየርም። ምን ልፈልጌ ነው እኔ
ስወለድ አማራኛ ነው የተወለድኩት፣ ስሞትም አማራውኛ ነው የምሞተው። ስለዚህ ለዛ ነው እምነት ነው ያልኩ፣ ለዚህ ብዬ ነው። እኔ አማራ ብቻ ነኝ ነው የሚለው። ምን ማለት ነው? እኔ ጎንደሬ ነኝ፣ እኔ ጎጃሚ ነኝ፣ እኔ ወሎዬ ነኝ፣ እኔ ወይ ደግሞ ሸዋ ነኝ አይደለሁም። እኔ አማራ ብቻ ነኝ። መግለጽ የፈለኩት ያን ነው። በዚህ ሰዓት እኔ አንድ አማራ በሚል ነው የማምነው። ከዛ ውጪ ለምሳሌ ምን ቃል ያስጠላኛል መሰለ፣ እኔ አማራ ነኝ ይልና የሆነ ሰው ያውም ብሎ የሚጨምርበት ነገር ደስ አይለኝም። ያውም ጎጃሚ፣ ያውም ጎንደሬ ብሎ የሚል ነገር ደስ አይለኝም። አንድ አማራን ለመመስረት ራሳችንን ከፍ ለማድረግ ከፍታችን አማራነት ነው። ስለዚህ ሰው መሆን ያለበት በቃ ጽኑ የሆነ አማራ ነው። ከዛ ውጪ በጎጥ መከፈል የለብንም ብዬ አምናለሁ። ለምሳሌ እኔ ጎንደሬ ነኝ፣ እኔ ጎጃሜ ነኝ፣ እኔ እንትና ነኝ። በየሰፈሩ በየቀበሌው የሚከፈል ከሆነ ሰው ይወርዳል። ስለዚህ አማራነት ከፍታ ስለሆነ እኔ የፈለግኩት ፔጄ ጋር በቃ አማራነት ብቻ ነው ለእኔ። ጎጃሜ አይደለሁም፣ ጎንደሬ አይደለሁም። ኖ አሁን ለምሳሌ መምጣት እኮ እንችላለን። ለምሳሌ እኔ ያው ባህር ዳር ትከፍለዋለ፣ እኔ አማራ ነኝ ይልና የት ሀገር ልጅ ነው ስትባል የባህር ዳር ልጅ ልትል ትችላለ። የባህር ዳር ልጅ ካልኩ በኋላ ደግሞ ባህር ዳር በምን ውስጥ ነው? ጎጃም ውስጥ ነው ያለው። ይሄ ኦቤስ ነው ይታወቃል እኮ ችግር የለውም። ግን ደግሞ አለ አይደለ የሆነ የጎጠኝነት ስሜት የሚያራምዱ አሉ። ስፔሻሊ ደግሞ መጠቀም የሚፈልጉ አካላቶች አሉ ይህን ስሜት። እኛ መሰብሰብ ያለብን ራሳችን ጠንካራ አደራጅተን ጠንካራ መሆን ያለብን አማራነትን ይዞ በመቅረብ ነው። ስለዚህ አንድ ከተከፋፈልንማ ይመቸዋል። እኛም መክፈል ለሚፈልግ ሰው እነዚህ ጎጃሚዎች እኮ እንትኖች ናቸው፣ እነዚህ ጎንደሮች እኮ እንደዚህ ያጠቡን፣ አልገባ። ስለዚህ አንድ ሁነን በአንድነትና አንድ አማራ የሚባለውን ነገር ለመመስረት አንድ አማራ ለሁሉም አማራ የሚባለውን ነገር ለማየት ጎጃሜ፣ ጎንደሬ፣ ወሎዬ፣ ሸዋ የሚባል ነገር የለም። አንድ አማራ ብቻ። ኦኬ፣ እኔ ደግሞ በዚህ በተቃራኒ ነው የማስበው። አሁን ላይ የፖለቲካ ሁኔታ ታውቀዋለህ፣ በጣም ስብርብር ያለ ማለት ሊወድቅ ያለ ፖለቲካ ነው ያለው ሀገራችን ላይ። ይሄ አንድነት ፖለቲካ ስም የሚነግዱት ሰዎች ወይ ኢትዮጵያዊነት አንድነት፣ ኢትዮጵያዊነት ሱስ ነች ምናምን የሚባለው ነገር የሆነ ዝም ብሎ የውሸት ትርክት ነው። ማለት ራሳቸው ስራቸውን እየሰሩ አንተን ግን በኢትዮጵያዊነት መሰብሰብ የሚፈልጉ አካላቶች አሉ። ምክንያቱም አማራው ሲደራጅ ምን ለማድረግ ነው የሚደራጀው? አማራው ሌላውን ጠላት ፈርጆ አይደለም እየተደራጀ ያለው። አማራው እየተደራጀ ያለው ምንድን ነው? አማራው ልክ እንደሌላው ብሄር አብሮ አንድ ላይ መቆም አለበት፣ እኩል የሆነ መብቱ ማስከበር መቻል አለበት የሚለው ላይ እየተደራጀ ያለው እና ሌሎች አሁን ላይ ለመከፋፈል ስሜት ሳይሆን እነሱ ልክ ለምሳሌ ኦነግ ማየት እንችላለን። ኦነግ ከ50 ዓመት በላይ ነው ራሱን ካደራጀ ኦነግ ብሎ ማለት ነው። ስለዚህ አሁን ላይ የ40 ዓመትና የ50 ዓመት ያሉ ሰዎች ደግሞ በምን ስርዓት ውስጥ ያደጉ ሰዎች ናቸው? በኦነግ ውስጥ ኦነግን ኦነግ እያለ ኦነግ እንደዚህ እየተባለ በዛ አይነት ስርዓት ውስጥ ያደጉ ናቸው። ሌላው የትግሬንም ማየት እንችላለን። 40 ዓመት አካባቢ የሆነው ነው እነሱ ጋር ምንድን ነው? ይህም በኛ እድሜ ያለ ሰው ምንድነው የሚረዳው? ይህን ነው እየተረዳ ያደገው። ስለዚህ አማራውም ደግሞ ምን ማድረግ አለበት? አትሊስት ራሱን አማራ ነኝ፣ ስለዚህ እኩል መቅረብ ይችላል። ያኔ ብሄርተኛ ከሆነ ኦኬ፣ አማራ፣ ትግሬ፣ ኦሮሞ፣ ሌላውም አንድ ላይ ሆኖ አሁን እኮ ወላይታም አለ ጉራጌም ጋር አለ ራሱን እያደራጀ ነው ሁሉ። ስለዚህ ያኔ እኩል እንቀርባለን። ራሳችን እኩል ካልን ካልቀረብን ግን እኛ ልክ እንደ ኩርድ ህዝቦች እንጠፋለን ማለት ነው። ስለዚህ ላለመጥፋት ራሳችንን መደራጀት አለብን። ሌላው እንዲመቸው ብለን አይደለም እኛ ብሄርተኛ የሆን ነው፣ ለእኛ ለራሳችን ላለመጥፋት ብለን ያደረግ ነው ብቻ ነው። እነሱ የሚያወሩት ትክክል አይደለም። እኔ የምለው እነዚህ አማራው ሆነው የአማራን ብሄርተኝነት የሚጠሉ ሰዎች የመጀመሪያው ነገር አልገባቸውም ወይ ደግሞ እንዲገባቸው አልፈለጉም እንጂ ማንኛውም ሰው ማለት ነው ሰዋዊ የሆነ ሰው እንደ ሰው የሚያስብ ሰው ከሆነ አማራ አዎ ልክ መደራጀት አለበት። ለምሳሌ እኔ በጣም ነው ማደንቃቸውን ኢንጂነር ይልቃልን ማንሳት እችላለሁ። እሳቸው የአንድነት አራማጅ ድርጅት ሊቀመንበር ናቸው። አሁን እሳቸውን በብዙ ቦታ አይታቸው አጋጣሚውን ፈጥሮ ሊሆን ይችላል ብዙ ቦታም ተገኝተዋል። አማራ ራሱ ማደራጀት አለበት ብለው ያምናሉ። ግን አሁን እሳቸው ማንም ሊናገራቸው አይችልም፣ ምክንያቱም የሰማያዊ ፓርቲ የነበሩ ሰው ናቸው። አሁን ደግሞ ሌላ ድርጅት ላይ
የሊቀመንበር የሆኑ ሰዎች ናቸው። ግን እነሱም እንደሚሉት አማራ ራሱ አድራሽቶ መቀጠል አለበት ሚል አይነት አይዲዮሎጂ ያላቸው እንደዚህ አይነት ሰዎች አሉ። ከዛ ውጭ በተለየ ሁኔታ ደግሞ ለምሳሌ ሌሎችም ማንሳት እንችላለን። አሁን እነ ግንቦት ሰባትም ማንሳት እችላለሁ። እነሱ አማራ መደራጀት የለበትም ብለው ያምናሉ። ለምንድን ነው ይህ የሚሉት? ለራሳቸው መግዛት እንዲመቻቸው ነው። ባይዘዊ ብዙ ሰው አማራ መደራጀት የለበትም ብሎ የሚያምነው ራሱ ለመግዛት እንዲመቸው ነው። የሆነ ሰው ምን አለ መሰለ ስልጣን ይፈልጋል። ስልጣን ላይ ከወጣ በኋላ ደግሞ ህዝቡን ለመግዛት ምን ማድረግ አለበት ምን ማድረግ አለብኝ ብሎ ነው የሚያስበው። ስለዚህ ህዝቡን ለመግዛት ደግሞ እንዲመች ማድረግ እሱ መመቸት አለበት ለህዝቡ። ስለዚህ የሆኑ ነገሮችን ያሳያል። ይሄን ይሄን ማድረግ አለብን። ለምሳሌ እኔ የሆነ ሰው እንደወደው ስለ ኢትዮጵያዊነት የሚያወራ ከሆነ በጣም አከብረዋለሁ ያን ሰው። ምክንያቱም እናትና አባት ያወረሱ ነገር ኢትዮጵያዊነትን ነው። አያቶች የተዋጉልን እነ በላይ ዘለቀን የተዋጉልን ኢትዮጵያዊነትን አላስደፍርም አላስነካም ብለው ነው። ስለዚህ እንደዚህ ሚለኝን ሰው እወዳለሁ። ስለዚህ የሆነ ሰው ለመግዛት ምን ብሎ ያስባል? አማራው ራሱ ማደራጀት የለበትም፣ አማራው ኢትዮጵያ ሲሆን ነው ደስ የሚለው ብሎ በውሸት ትርክት ሰዎችን እንትን ይላል ማለት ነው። እንዲያምኑት ማድረግ ይፈልጋል። እና እንደዚህ አይነት ሰዎች እንጂ የአማራን ብሔርተኝነት የማይደግፉ ሰዎች ምንድን ነው ወይ እኔ ማስበው ወይ ጤና ይቻላሉ ወይ አልገባቸው ወይ ደግሞ እንዲገባቸው አልፈልጉም በሚል ነገር አየዋለሁኝ።